ጤና ይስጥልኝ ይህ የዋዜማ ለቸኮለ ዜና ነው ከዜናዎቹ ጋር ኢዮብ ተስፋዬ ነኝ አብራችሁን ቆዩ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ መስፍን ታሰው የኢትዮጵያ አየር መንገድ የናይጄሪያ አየር መንገድን እንደገና ለማቋቋም ከገባበት ስምምነት ለመውጣት ወስኖ እንደነበር እናገራቸውን የናይጄሪያ ጋዜጦች ዘግበዋል መስፍን ያገሪቱ መንግስት ግን ከስምምነቱ እንዳንወጣ እየጠየቀን ነው ማለታቸውን ዘገባዎቹ ጠቅሰዋል አየር መንገዱ የናይጄሪያ አየር መንገድን የማቋቋም እቅድ እንዳልነበረው የተከሱት መስፍን ጥያቄው የቀረበለት ከናይጄሪያ መንግስት መሆኑንና አየር መንገዱ ጥያቄውን ለመቀበል መጀመሪያ ላይ አቅማምቶ እንደነበር ተናግረዋል ተብሏል ሆኖም በሂደቱ መሃል አንዳንድ የናይጄሪያ የግል አየር መንገዶችና ሌሎች ኩባንያዎች የኢትዮጵያ አየር መንገድን ስም በሚያጠፋ መልኩ ስምምነቱ በፍርድ ቤት እንዲታገድ አድርገዋል በማለት መስፍን መግለጣቸውንም ዘገባዎቹ ጠቅሰዋል መስፍን አየር መንገዱ አሁንም በስምምነቱ ለመቀጠል ገና ውሳኔ ላይ እንዳልደረሰ መጠቆማቸውም ተገልጧል የኢትዮጵያ አየር መንገድ የናይጄሪያ አየር መንገድን እንደገና ለማቋቋም የተስማማው የ49% የባለቤትነት ድርሻ በመያዝ ነበር የኢትዮጵያ አገራዊ ምክክር ኮሚሽን በትግራይ ክልል ስራ ለመጀመር የሚያስችለውን ውይይት በመቀሌ ከተማ ዛሬ ጥቅምት 15 2016 አካሂዷል። የኮሚሽኑ ሰብሳቢ መስፍን አራያ የመሩትና ሌሎች አራት ኮሚሽኖችን ያካተተው ቡድን በመቀሌ ከባለድርሻ አካላት ጋር መወያየቱ ታውቋል። ዋና ኮሚሽነር ፕሮፌሰር መስፍን ኮሚሽኑ እስካሁን ስላከናወናቸው ተግባራት ገለጻ እንዳደረጉና ከባለድርሻ አካላት ጋር ኮሚሽኑ የሚጠብቃቸውን ትብብሮች እንደዘረዘሩ ለማወቅ ተችሏል። የክልሉ ጊዜያዊ አስተዳደርም ኮሚሽኑ ለሚያከናውናቸው ተግባራት ድጋፍ እንደሚያደርግ መግለጹን ኮሚሽኑ ባሰራጨው መረጃ ገልጧል። ቡድኑ ከክልሉ ጊዜያዊ አስተዳደር ርዕሰ መስተዳድር ጌታቸው ረዳና ከመቀሌ ዩኒቨርሲቲ ተወካዮች ጋር ጭምር የተወያየ ሲሆን በቀጣይ በክልሉ የሀገራዊ ምክክር ሂደት ኮሚሽኑ የክልሉን ነባራዊ ሁኔታ ያገናዘበ አሰራር እንዲከተል ከስምምነት ላይ ተደርሷል ተብሏል። ጉጉት ለጉራጌ አንድነትና ፍትህ ፓርቲ የስፈት ቤት ምክትል ኃላፊውና የዓለም አቀፍ ግንኙነት መምሪያ ኃላፊው መላኩ ሳህሌ ትላንት በመንግስት ጸጥታ ኃይሎች ታፍኖ ተወስደዋል ሲል ፓርቲው ዛሬ ባሰራጨው መረጃ አስታውቋል። ጸጥታ ኃይሎች መላኩን ያዟቸው ከምሽቱ 12 ሰዓት አካባቢ ከስራ ወጥተው ወደ መኖሪያ ቤታቸው በመሄድ ላይ ሳሉ ከመኖሪያ ቤታቸው አካባቢ እንደሆነ ከቤተሰቦቻቸው ማረጋገጡን ፓርቲው ገልጧል። ፓርቲው መላኩ አዲስ አበባ ሰሜን ሆቴል አካባቢ በሚገኘው 3ኛ ፖሊስ ጣቢያ ታስረው እንደሚገኙ አረጋግጫለሁ ብሏል። ፖሊስ የፓርቲውን ከፍተኛ ኃላፊ ለምን እንዳሰራቸው እንዳልተገለጠም ፓርቲው አስታውቋል። በኢትዮጵያ በስደተኞች ዙሪያ በተዘጋጁ 6 የቃል ኪዳን ሰነዶች ላይ ዛሬ ውይይት ተደርጓል። ውጭ ጉዳይ ሚኒስትር ደመቀ መኮንን ኢትዮጵያ የውጭ ስደተኞች ከማህበረሰቡ ጋር ተቀላቅለው እንዲኖሩ የሚያስችል የቃል ኪዳን ሰነድ ማዘጋጀቷን በውይይቱ ላይ መናገራቸውን ኢዜአ ዘግቧል። ኢትዮጵያ 6ቱን የቃል ኪዳን ሰነዶች በታህሳስ ወር በስዊዘርላንድ ጄኔቭ በሚካሄደው ዓለም አቀፍ የስደተኞች ጉባኤ ላይ በማቅረብ እንዲጸድቅላት ለማድረግ ዝግጅት ላይ ናት። የቃል ኪዳን ሰነዶቹ ከጸደቁ ኢትዮጵያ ውስጥ የሚገኙ በህጋዊ መንገድ የተመዘገቡ ስደተኞች በሙሉ ከህዝቡ ጋር ተቀላቅለውና መሰረታዊ አገልግሎቶችን እያገኙ መኖር ይጀምራሉ። ደመቀ ኢትዮጵያ በአውሮፓውያን አቆጣጠር 2019 ዓ.ም ተመረጠ በተካሄደው ዓለም አቀፍ የስደተኞች ጉባኤ ላይ በትምህርት ቴክኒክና ሙያ ስልጠና እንዲሁም ማዕድን ዘርፎች ላይ ያተኮሩ ቃል ኪዳኖች አቅርባ ማጽደቋ ይታወሳል። ስምንት ኤርትራውያን ታዳጊዎች በኬንያዋ ቱርካና አውራጃ በአንድ የፖሊስ ማቆያ ክፍል ውስጥ ለሁለት ሳምንታት ያህል በአሰቃቂ ሁኔታ ውስጥ ታስረው እንደሚገኙ ዴይሊ ኔሽን ዘግቧል። ስምንቱ ኤርትራውያን ታዳጊዎች ወደ ኬንያ የገቡት በመስከረም መጨረሻ ከተያዙ 60 ለአቅመ አዳም የደረሱ ሌሎች ህገወጥ ኤርትራውያን ፍልሰተኞች ጋር እንደሆነ ዘገባው ጠቅሷል። ሰባቱ ህጻናት ከ10 እስከ 17 ዕድሜ ክልል ውስጥ ሲሆኑ አንዱ የአንድ ዓመት ከመንፈቅ ጨቅላ እንደሆነ ዘገባው ገልጧል። የአካባቢው ባለስልጣናት ህጻናቱንና ሌሎች ፍልሰተኞችን ወደ አገራቸው ለመመለስ ወይም ወደ ካኩማ ስደተኞች መጠለያ ለማስገባት እያጤኑ እንደሆነ መናገራቸውን ዘገባው ጨምሮ አመላክቷል። ለሰዓቱ የነበሩን የዋዜማ ለቸኮለ ዜናዎች እነዚህ ነበሩ። ተጨማሪ የዋዜማ ዜናዎችን ዋዜማ ራዲዮ ብላችሁ በማህበራዊ ገጾቻችን ላይ ታገኛላችሁ። ጤና ይስጥልኝ።